لا يا أرومون أسعنة جنبار أونج إنكسك أسي داغم مسارات داين ورو لمار رغنا عبرو لمسارات يبورانا ناكينيا قراباچا كابي ياغر شماغلوج وساني أستلال لفوم ببورانا باغراغو يوغو باوايينت بمويالي كتما يتوايوت ياغر شماغلوجو يولتون هاغرات ملكام گرنجنت بتلاي داغمو يتغراباچ نواريوچنو لنتنا وير سبرستسسرنا گرنجنت قط اينت لمار رغاغت ما ننجاوم سر سلام إنكسك أسي اللونا داين ورو لمار رغت اسمام توال وسانيو لأكوابيو سلام لما እና መልካም አስተዳደር ተግባራት ወሳኝ እንደሆነም የዞኑ ዋና አስተዳዳሪ ቦረጎዴና ተናግረዋል አሁንም ተመስገን ገብረህይወት የቦረና ዞንና የተጉራባቹ ኬንያ ሞያሌ ነዋሪዎች ለዘመናት አብራው ኖረዋል አሁንም ይሄው ቀጥሏል ይሁንና ከጸጥታና ሰላም አንጻር ግን በየጊዜው ችግሮች ተከስተዋል የሰው ህይወት አልፋል ሴቶች ተደፍሯል የችግሩ ባለቤት ደግሞ የኦሮሞ ነጻነት ግንባር ነው የአፍራች ድርጊት ለዘለቄታው እንዳይኖር ነው የቦረናና ኬንያ ሞያሌ ተጉራባች ያገር ሽማግሌዎችም የተወያዩት በእውነት ድርጊት ያከባቢው ጸጥታ እየደፈረሰ መቆየቱን ያስተዋሉት ያገር ሽማግሌዎቹ ያከባቢው ነዋሪዎች ሁለንተናዊ ንቅስቃሴ ሰላማዊ እንዲሆንና ግንኙነቱ የበለጠ እንዲጠናከር አብረን መስራት ይገባናል ብለዋል የቦረና አባገዳ ጉዮ ጎባ በመሮት በዚህ ውይይትም ኦነግ ካሁን በኋላ በአከባቢው መሰረት የሌለው መሆኑና ያከባቢውን ሰላምና ጸጥታ አደጋ ላይ የሚጥል ንቅስቃሴ በጋራ ለማውገዝና ምንም ድጋፍ እንዳይደረግ ውሳኔ ላይ ደርሰዋል የሁለት ወገኖች ስምምነት ላይ መድረስ ለአከባቢው ሁለንተናዊ ንቅስቃሴ ትልቅ ድርሻ እንደሚኖራቸው ነው የቦረና ዞን አስተዳዳሪ ቦሩ ጉዳና የገለጹት በውስጣቸው በተከሰተው መፈራረስ እኛም ፊታችንን ህዝባችንን ወደ ጀመረው ልማት ወደ ጀመረው ሰላም ወደ ጀመረው የዲሞክራሲ ስርዓት ግንባታ በቀጥታ ፊታችንን እናዞርበት ነው በህር ከበረሰብ እኩል እንዳገራችንም የብሔር ብሔረሰብ እኩልነት በአከባቢያችንም ተከብሮና ተጠብቆ ለልማታችን የምንነሳበት ሰዓት ነው ቢጂ